አቡሽ ናስኪ ና ነኝ ነኝ ፈለኩ አቤት ምን መሰለህ ይቅርታ አላውቅኩት እኔ ማውቀው ብዙም አይጠቅም አንቺ ወዲ ናና እኔን እዚያ አስቀምጠው መሄዱ ነውር አይደለም የምትጠቀምበትን ጊዜ እንትቼ ለምን ከመጥቅሜን ሰው ጋራል አንተ ቆጻልች ነህ እንዴት እንደዚህ አይነት አወራር ታወራለህ እሺ ስሞትን እንገሩኛ አረጋ ባላል አረጋ አዎ አረጋ እሺ ሄሮ ልባላለሁ ሄሮ መልካም ስም ነው ምን መሰለ እኔ ወደ አንተ መጣሁት እየሄድክበት ያለው መንገድ የተሳሳተ ስለሆነ ላስተካክል ነው ስለኔ ያለ ግምትም የተሳሳተ ነው መታከም የሚሆን ገንዘብ ልሰጥ ነው አመሰግናለሁ ውሸትን እንጂ ኮነት መቼም ገንዘብ አይገዛም አንተ ከትልቅ ሰው ጋር ነው የምታወራው እንዴት እንደነም ተናገረ ትልቅ ሰው ማስተዋል ከጎደሉ ከቆሻሻ የባሰው ዳቂ